የእኛ ሰው ስልጣን ላይ ስላለ ኦሮሞ በዚህ ይታማል እንዴ? በዚህማ ልትከሱን አትችሉም፣ ልንከሰስ አንችልም። በዚህ የችግሮቹ ውስብስብነት እንዳው የሚያበዛው ብቻውን ለመፍታት መሞከሩ ነው። አቶ ጀዋር መሐመድ ይህንን የተናገሩበት ምክንያት ኢትዮጵያ ገደል ውስጥ ገብታ ሳለ መሪውን ወይንም ሹፌሩን እናግዘው የሚባለው ሹፌሩ ኦሮሞ ስለሆነ ነው ወይ በሚል ከጠቅላይ ሚኒስትር አብይ አህመድ ጋር በተያያዘ ጥያቄ ተነስቶላቸው በሰጡት ምላሽ ነው። አቶ ጀዋር በአሜሪካ ከኦሮሞ ዲያስፖራዎች ጋር ባደረጉት ውይይት ላይ የተለያዩ ጥያቄዎች ተነስተውላቸው ምላሾችን ሰጥተዋል። ከተነሱት ጉዳዮች መካከል ደግሞ የመገንጠል አጀንዳ አንዱ ጉዳይ ነው። ለእነዚህ ጥያቄዎች አቶ ጀዋር ምን ምላሽ ሰጡ የሚለውን በዜናችን በዝርዝር እንመለከታለን። ዛሬ ለብሰን ስንታይ ብርቶች ሆነን ሳንሆን ብርቱ የሆኑ እናቶች ስራሉ። እናቱን የምርቃት ጓን በማልበስ እርሱ ደግሞ የማገዶ እንጨት በመሸከም ለእናቱ ያለውን ክብር የገለጸው ተመራቂ ወጣት በመንግስት አካላት አጀንዳ ተደርጓል። ወጣቱና ቤተሰቦቹ በወይዘሮ አዳነች አበቤ የመኖሪያ ቤት የተሰጣቸው ሲሆን ኢንሳ ደግሞ ወጣቱን ተመራቂ ወደ ተቋሙ አካቶታል። ይህ ተግባር ግን በምን መስፈርት የሚሉ ጥያቄዎች እንዲነሱ አድርጓል። መንግስት የፌስቡክ አጀንዳን እየተከተለ የሚፈጽመው ተግባር ላይ ከህግ ባለሙያዎች ጭምር የተሰነዘረበትን ምክንያታዊ ትችቶችን በዜናችን የምንቃኝ ይሆናል። ጤና ይስጥልን የኢትዮ ታይምስ ቤተሰቦች፣ እንዴት አላችሁ? ለእናንተ ይሆናሉ ያልናቸው መረጃዎች አጠናቅረን ይዘን ቀረብን። ቀደም ሲል በአርዕስተ ዜና ካስደመጥናችሁ ጉዳይ በተጨማሪም የህወሓቱ ሰው ጌታቸው ረዳ የትግራይ ህዝብ መገንጠልን ይመርጣል የሚል እምነት እንዳላቸው መግለጻቸው፣ እንዲሁም ሌሎች በዝርዝር የምንመለከታቸውን ጉዳዮች በዜናችን አካተናል። እናንተም እስከ መጨረሻው አብራችሁ እንድትሆኑ፣ ለቻናላችን አዲስ ከሆናችሁ ደግሞ ቻናላችንን ሰብስክራይብ እንድታደርጉ፣ የደወል ምልክቷንም እንድትጫኑ በአክብሮት ጋበዝን። ወደ ዝርዝሮቹ እንለፍ። ይህ ኢትዮ ታይምስ ነው። በአዲስ አበባ ከተማ ከጋራ መኖሪያ ቤቶች ዕጣ አወጣጥ ጋር በተያያዘ በቁጥጥር ስር በዋሉ ግለሰቦች ላይ ተጨማሪ የምርመራ ጊዜ ተፈቅዷል። ከኮንዶሚኒየም ቤቶች ዕጣ አወጣጥ ጋር በተያያዘ በቁጥጥር ስር የዋሉ 8 ግለሰቦች 14 ቀን የምርመራ ጊዜ በፍርድ ቤት ተፈቅዶባቸዋል። የምርመራ ጊዜውን የፈቀደው ዛሬ ሰኞ ሐምሌ 11 2014 የዋለው የፌዴራል ከፍተኛ ፍርድ ቤት አራዳ ምድብ የጊዜ ቀጠሮ ችሎት ነው። ችሎቱ የምርመራ ጊዜውን የፈቀደው የፌዴራል ፖሊስና የተጠርጣሪዎቹ ጠበቆች ባለፈው ሳምንት አርብ ሐምሌ 8 2014 ያደረጉትን ክርክር ከመረመረ በኋላ ነው። የጊዜ ቀጠሮ ችሎቱ በዛሬው ውሎ የተጠርጣሪዎቹ በዋስትና መውጣት ምርመራው የተፈለገውን ውጤት እንዳያስገኝ ሊያደርግ ስለሚችል በሚል ጠበቆቹ ያቀረቡትን የዋስትና ጥያቄ ውድቅ ማድረጉን ኢትዮጵያ ኢንሳይደር ዘግቧል። አቶ ጌታቸው ረዳ ትግራይ ነጻ ሀገር እንሆን የሚለውን ብትመርጥ ደስተኛ እንደሚሆኑ ገልጸዋል። አቶ ጌታቸው ረዳ ሰሞኑን ለዲያስፖራ የትግራይ ተወላጆች በዙም ንግግር አድርገው ነበረ። የህወሓት ቃል አቀባዩ አቶ ጌታቸው ረዳ ሰሞኑን ለዲያስፖራ የትግራይ ተወላጆች በዙም ባደረጉት ንግግር ታዲያ የህዝቡ ውሳኔ ትግራይ ነጻ ሀገር ትሁን በሚለው ላይ ያደላል የሚል እምነት እንዳላቸው ተናግረዋል። በምናደርገው ሪፍረንደም ላይ ህዝቡ ሁለት ምርጫዎች ይኖሩታል አሉ አቶ ጌታቸው። ነጻ ሀገር እንሁን በሚልና በሆነ ኮንፌዴራል አሬንጅመንት ከኢትዮጵያ ጋር እንቀጥል የሚል ይኖራል። እኔ በበኩሌ ህዝቡ ነጻነትን ይመርጣል የሚል እምነት አለኝ ሲሉ አቶ ጌታቸው ረዳ ተናግረዋል። እንደተባለው የሚል ቃል በመጀመሪያ በመጠቀማቸው ይቅርታ ጠይቀዋል። በዚህ ወቅትም የትግራይ ተወላጅ የሆኑ አንዳንድ ዲያስፖራዎች ለአቶ ጌታቸው ንግግር በጭብጨባ ድጋፋቸውን ሲገልጹ ተስተውሏል። ዛሬ ለብሰን ስንታይ ብርቶች ሆነን ሳንሆን ብርቱ የሆኑ እናቶች ስራሉ። በአዲስ አበባ ዩኒቨርሲቲ የኮምፒውተር ሳይንስ ተመራቂ የሆነው ኤፍሬም በለጠና እናቱ ወይዘሮ ተዋበሽ ኮሻን በተመለከተ ከተለያዩ የመንግስት መስሪያ ቤቶች የተለያዩ ጉዳዮች እየተሰሙ ነው። የኢንፎርሜሽን መረብ ደህንነት አስተዳደር ዋና ዳይሬክተር ዶክተር ሹመት ይግዛው እንዲሁም የመስሪያ ቤቱ ምክትል ዋና ዳይሬክተሮች የአዲስ አበባ ዩኒቨርሲቲ የኮምፒውተር ሳይንስ ተመራቂ የሆነው ኤፍሬም በለጠና እናቱን ወይዘሮ ተዋበሽ ኮሻን በኢንፎርሜሽን መረብ ደህንነት አስተዳደር ዋና መስሪያ ቤት አቀባበል አድርገውላቸዋል ተብሏል። የኢንፎርሜሽን መረብ ደህንነት አስተዳደር ዋና ዳይሬክተር ዶክተር ሹመቴ ግዛው ተመራቂ ኤፍሬም በለጠንና እናቱ ወይዘሮ ተዋበሽ ኮሻን በተቀበሉበት ጊዜ የብዙ የኢትዮጵያውያን እናቶች ድካምና ልፋትን በሚያሳይ መልኩ እናትህን በማመስገንህና ለዚህ በመብቃትህ እንኳን ደስ ያለህ ብለዋል። አያይዘውም መስሪያ ቤታቸው እንደ ህዝባዊ ተቋም ለብዙ ወጣቶች ምሳሌ የሆነውን ተመራቂ ኤፍሬም በለጠን በልዩ ሁኔታ ቀጥሮ ከማሰራት ጀምሮ በሌላ በማንኛውም ተቋሙ በሚችለው ሁሉ ለማገዝ እንዲሁም ቤተሰቡን በተለይም ደግሞ የብዙ ኢትዮጵያውያን እናቶች የምትወክለውን እናቱን ተዋበሽ ኮሻን ለማገዝ ዝግጁ መሆኑን አስታውቀዋል።
ተመራቂው ኤፍሬም በለጠና ወይዘሮ ተዋበሽ ኮሻ በበኩላቸው ለተደረገላቸው መልካም አቀባበልና ለተበረከተላቸው ስጦታዎች ሁሉ ተቋሙን አመስግነዋል። ከዚሁ ጋር በተያያዘ ታዲያ ተመራቂው ኤፍሬም በለጠና ቤተሰቦቹ በጊርቆስ ክፍለ ከተማ በሰው ተኮር ፕሮግራም ከተገነባው ቤት ውስጥ የመኖሪያ ቤት ስጦታ ተበርክቶላቸዋል ተብሏል። ይህን የመኖሪያ ቤት ስጦታ ያበረከቱት ደግሞ ከንቲባ ወይዘሮ አዳነች አበቤ ናቸው። መማር እንደዚህ የሰው ልጆች አስተሳሰብ ላይ ለውጥ ሲያመጣ የተሟላ ትርጉም አለው ብለዋል ከንቲባ ወይዘሮ አዳነች አበቤ። ከንቲባ አዳነች አበቤ በዛሬው ዕለት ተመራቂው ተማሪ ኤፍሬም በለጠና ቤተሰቦቹን በጽህፈት ቤታቸው ጠርተው ካነጋገሩ በኋላ ያለባቸውን የኑሮ ጫናና ሁኔታ ከግምት በማስገባት ለተመራቂው ኤፍሬም በለጠና በተለይም ለቤተሰቦቹ መኖሪያ በቅርቡ በቂርቆስ ክፍለ ከተማ በድሃ ተኮር ፕሮግራሞች በአዲስ መልክ ተገንብቶ በተጠናቀቀው ህንፃ ባለ ሁለት መኝታ የመኖሪያ ቤት ስጦታ አበርክተውላቸዋል ተብሏል። እንዲሁም ከንቲባዋ ተመራቂው ኤፍሬም በለጠ በኢንፎርሜሽን መረብ ደህንነት ኤጀንሲ የትምህርት ዕድል እንዲያገኝ በመደረጉ ትምህርቱን ተከታትሎ እስኪጨርስ ድረስ የከተማ አስተዳደሩ ቤተሰቦቹን በማገዝና በመደገፍ ከጎኑ ይቆማል ነው ያሉት። በተጨማሪም እናቱ ወይዘሮ ተዋበሽ ኮሻን በቂርቆስ ክፍለ ከተማ በተገነባው አዲስ የምገባ ማዕከል ውስጥ ቋሚ ስራ እንዲያገኙና ሌሎች ታዳጊዎችን በመመገብ ስራ እንዲሳተፉ እንደሚደረግም ነው ከንቲባዋ የገለጹት። በዚህ ወቅት ከንቲባዋ ሲናገሩ መማር እንደዚህ የሰው ልጅ አስተሳሰብ ላይ ለውጥ ሲያመጣ የተሟላ ትርጉም አለው ያሉ ሲሆን ለብዙ የኢትዮጵያ ወጣቶች ተምሳሌት የሆነ ወጣት መሆኑን ገልጸው ይህ ወጣት የእናቱን ሸክም ተሸክሞ በአደባባይ ወጥቶ ለእናቶች ክብር ሰጥቷል ብለዋል። በዚህ ዘመን ጥቂት የማይባሉ ልጆች በእናቶቻቸው ሸክም ያፍራሉ ያሉት ከንቲባዋ እኛ እውቅና የሰጠነው ለኤፍሬም ሳይሆን ለተግባሩ ነው ሲሉ አክለዋል። ተመራቂ ኤፍሬም አቶ ንጉሴ ዋቁ ከተባሉ ባለሀብትም የመቶ ሺህ ብር ስጦታ እንደተበረከተላቸው ተገልጿል። ይህ ጉዳይ ግን ትችት ማስከተሉ አልቀረም። ተመራቂው ኤፍሬም በሰራው ስራ እጅግ በጣም ከተደሰቱ ሰዎች መካከል አንዱ መሆኑን የሚጠቅሰው ጠበቃ አንዱ አለም ቡኬት ወገዳ ነገር ግን ይህን ተከትሎ እየተደረጉ ያሉ ነገሮችን ተችቷል። የቤቶች ዕጣ ማውጫ ዳታን እንኳን በስርዓት መጠበቅ ያቃተው ኢንሳ ወይንም የብሔራዊ መረጃና ደህንነት ተቋም ኤፍሬምን ካልቀጠርኩ እያልኩኝ ነው ይላል ጠበቃው አንዱ አለም ቡኬቶም። እኔም እናቴን ስለምወድ ኤፍሬም እናቱን በማመስገኑ ደስ ካላቸው ሰዎች ውስጥ አንዱ ነኝ። እንዲያውም ያኔ ያልመጣልኝም እንጂ የአስተማሪ ልጅ እንደመሆኔ አዲስ አበባ ዩኒቨርሲቲ በር ላይ የማዘርን ነጭ ጓን ለብሼ ቾክ ብላክቦርድና ሌሰን ፕላን ይዤ ጥቁር ጓኔን አልብሻት ሁሉ መረቅ ነበር ሲልም አንዱ አለም በአስተያየቱ ላይ ቀል ቢጤን ጣል አድርጓል። የዚህ ተመራቂ ምስል በማህበራዊ ሚዲያ ከታየ በኋላ ተቸገርኩ ያላለውን ያውም ስራ ያለውን ልጅ ልርዳና ልቅጠር ባዩ በስቷል ያለው ጠበቃው የግሉ ዘርፉስ በዚያውም ለማስታወቂያ በሚል ቢያደርጉ አይገርምም፣ የመንግስት ቢሮዎች ግን በዚህ አይነት ሜንታሊቲ ውስጥ መውደቃቸው የሚገርም ነው ብሏል። ሰሞኑን ባሳየነው ህዝባዊ አሽቄነት የቀጣዩ ዓመት የአዲስ አበባ ዩኒቨርሲቲም ሆነ የሌሎች ግቢዎች ምርቃት ያሳስበኛል ይላል አንዱ አለም አሁንም ቀልድ ቢጤ ባለው አስተያየቱም። ምናልባት 6 ኪሎ ዩኒቨርሲቲ በር ላይ ሰፋ ያለ መድረክ ሊያስፈልግ ይችላል። በቀጣይ በ2015 ዓመተ ምህረት የተማሪዎች የምረቃ ዕለት ከ6 ኪሎ ካምፓስ በር እስከ ድባብ መናፈሻ ባለው ክፍት ቦታ ላይ እናቴ ገበሬ ነች የሚሉ ሞፈርና ቀንበር ይዘው ሲንጎራደዱ፣ የወታደር ልጆች አነስተኛ ምሽግ ሲቆፍሩ፣ የካድሬ ልጆች በቀቀን ወይንም ፓሮት ይዘው እማ እንደዚህች ወፍ ሌት ተቀን ሰው ያለውን እየደገምሽ ተሸማቀሽ ነው ያሳደግሽኝ በማለት ሲቃ በተሞላው ድምፅ ሲያምጡ፣ የነርስ ልጆችም ፋሻ ሲያስሩ እየታየኝ ነው ብሏል ጠበቃውም። በመንግሥት መስሪያ ቤቶች የታየውንና ጠበቃው አሽቃባጭነት ሲል የገለጸውን ጉዳይ ትንሽ እናበዛዋለን ብሏል አንዱ አለም ቡኬት ወገዳ። 100 ሚሊዮን ድሃ ባለበትና ከድህነት ወለል በታች የሚኖረው ሕዝብ ከዓለም እጅግ ከፍተኛ በሆነባት አዲስ አበባ ላይ ድሃ ማየት ብርቃችን አይምሰላችሁ። የዚህ ልጅ ጉዳይ ማኅበራዊ ሚዲያ ላይ ስለተገለጠ እንጂ ከዚህ በላይ በእንባ ዓይን የሚያስፈርጡ አሳዛኝ ምስጋናዎች የሰርክ ገጠመኞቻችን ናቸው ሲልም ያክላል። ሁሉም ነገር በልክ ሲሆን ያምራል ሲል ነው ጠበቃው ሁኔታውን የገለጸው። ከዚሁ ጋር በተያያዘ ታዲያ የጥበብ ሰው የሆነው ቴዎድሮስ ተክለ አረጋይም ሀሳቡን በማህበራዊ ትስስር ገጹ ላይ አስነብቧል። በፌስቡክ የምትመራ ሀገርና ከተማ ብሏል ቴዎድሮስ ተክለ አረጋይ ስለ ሁኔታው ሲገልጽ፣ ተአምራቱ ቀጥሏል ሲልም ያክላል። ኤፍሬም በለጠ የሁላችንም በተለይም ደግሞ እንደሱ በድህነት ላደግነው ጀግናችን ነው ይላል ቴዎድሮስ ተክለ አረጋይ። ብዙዎቻችን ማድረግ ብንችል ልናደርግለት እንፈልጋለን። ስለዚህ ለሱ በሚደረገው መልካም ነገር ሁሉም ሰው ደስተኛ ነው ሲልም ይገልጻል። ለአብነትም ራሱ ቴዎድሮስ ተክለ አረጋይ የፕሮፋይል ፒክቸሩን በእርሱ ፎቶ መቀየሩን ያነሳል። ነገር ግን ዛሬ በየፌስቡኩ የምሰማው መንግስታዊ አካላት ልጁ ላይ መረባረባቸው አዘኔታ ወይም ተገቢነት ሳይሆን የማኅበራዊ ሚዲያን ሞቅታ ፍለጋት መስሎ ይታየኛል ያለው ቴዎድሮስ
ኢንሳን በቅርቡ ጎብኝቻለሁ። እውነት ለመናገር በሀገር ተስፋ እንድናደርግ የሚያደርጉ ባለምጡቅ አእምሮ ትናንሽ ልጆች ታምር እየሰሩ ነው። ነገር ግን ወጣት ኤፍሬም ወደ ኢንሳ ሲገባ መመዘኛ የሆነው ምንድን ነው ሲል ቴዎድሮስ ይጠይቃል። የተመራቂው ወጣት ኢንሳን መቀላቀል እውቀቱ ነው ወይ ወደዚያ እንዲገባ ያደረገው የሚል ጥያቄ በብዙዎች አእምሮ ላይ ማጫሩንም ያነሳል። ከንቲባ አዳነች አበቤ ለመኖሪያ ቤትና ለእናቱ ሥራ ሰጡ። ይህንን ማንም አይጠላም። ነገር ግን የከንቲባዋስ ቤትና ስጦታ መመዘኛው ምንድን ነው? የቴዎድሮስ ተክለአረጋይ ጥያቄ ነው። ከሽሮ ሜዳ አካባቢ ኑሮ የእነ ኤፍሬም ቤትና ኑሮ በምን አንሶ ታየ? ሽሮ ሜዳስ ምሩቅ ስታፈራ ኤፍሬም የመጀመሪያዋ ነው ወይ ሲልም ይጠይቃል። አንድ ባለሀብት በግል ፍላጎቱ ኤፍሬም የፈጠረውን ስሜት በማሰብ ሥራ፣ ቤትና መኪና ቢሸልመው የድጋፍ ሰልፍን እወጣለት ነበርም ሲል ያክላል። ምክንያቱም ይህ ባለ ሀብት የአይንህ ቀለም ደስ አለኝ ብሎ የፈለገውን ቢያደርግ መብቱ ስለሆነ ሲልም እንደ ምክንያት ያስቀምጣል። ነገር ግን በወይዘሮ አዳነች እጅ በግል ፍቃድ የሚመራ ቤትም ሆነ ስራ የለም። ያለው የህዝብ ሁሉ የጋራ ሀብትና ንብረት ነው። አንስቶ ለመስጠትም ውድድርን ይፈልጋል። ለዚህ ነው የኮንዶሚኒየም እጣው የሚወጣውም ሲል የጥበብ ሰው ቴዎድሮስ ተክለአረጋይ ያስነብባል። ማስታወቂያ የሚወጣውና ተወዳድረንም የምንገባው ለዚሁ ነው። በእውነት መሆኑ ደስ በሚል ጉዳይ ግን እየታዘብናችሁ ነው። ኤፍሬም ፌስቡክ ላይ ባይወጣ ይህንን ሁሉ አታደርጉም ነበር። ስለሆነ መሪዎቻችን ሆይ በምክንያት እንጂ በፌስቡክ አታስተዳድሩን ሲል ቴዎድሮስ ተክለአረጋይ በማኅበራዊ ትስስር ገጹ ላይ ለመሪዎች መልእክት ያለውን አስቀምጧል። የችግሮቹ ውስብስብነት እንደው የሚያበዛው ብቻውን ለመፍታት መሞከሩ ነው። የዛሬ 4 ዓመት እድል ነበረው ለማድረግ። አሁን የተዋናዩ ብዛት፣ የውስጥም የውጭውም ተዋናይ ብዛት፣ የማህበራዊ ኢኮኖሚያዊ ሴኩሪቲ ክፍተቶች ስፋት የሁሉም ተሳትፎ ይጠይቃል። የኦፌኮ ምክትል ሊቀመንበር አቶ ጀዋር መሐመድ ይህንን ያሉት ከፓርቲ ጓዳቸው ከአቶ በቀለ ገርባ ጋር በአሜሪካ የተለያዩ ግዛቶች ከኦሮሞ ዲያስፖራዎች ጋር ባደረጉት ውይይት ነው። አቶ ጀዋር ይህንን እንዲሉ ያደረጋቸው ደግሞ አገሪቷ ገደል ውስጥ ገብታ ሳለ ሹፌሩን እናግዙ የሚባለው ሹፌሩ ኦሮሞ ስለሆነ ነው ወይ? መኪናዋ እኮ ከገደል ለመውጣት ሹፌሩን አትፈልግም፣ የሌሎቹ እገዛ ያስፈልጋታል እንጂ የሚል ጥያቄ ተነስቶላቸው ነው። ይህንን ጥያቄ ያነሳላቸው ሰው ጥያቄውን ያቀረበው በአማርኛ ሲሆን የአዲስ አበባ ተወላጅ እንደሆነም ገልጿል። በተጨማሪም አቶ ጀዋር መሐመድ ይህንን በማለታቸው ዓለም አቀፉ ማህበረሰብ እንዳያግዝ ምክንያት መሆናቸውንም ጠያቂው ያነሳል። የሚያስፈልገን ሁሉም የተባበረበት የሽግግር መንግስት ሆኖ ሳለ ዓለም አቀፉ ማህበረሰብ እንዳያግዘን አላደረክም ወይ ብሏል ጠያቂውም። ለዚህ ምላሽ የሰጡት የኦሮሞ ፌዴራላዊ ኮንግረስ ምክትል ሊቀመንበሩ አቶ ጀዋር መሐመድ ታዲያ የችግሮቹን ውስብስብነት አብይ ብቻውን ሊፈታው አይችልም፣ እንዲያውም አብይ ብቻውን ለመፍታት መሞከሩ የችግሩን ውስብስብነት ያከፈዋል ብለዋል። የችግሮቹ ውስብስብነት እንደው የሚያበዛው ብቻውን ለመፍታት መሞከሩ ነው። የዛሬ 4 ዓመት እድል ነበረው ለማድረግ። አሁን የተዋናዩ ብዛት፣ የውስጥም የውጭውም ተዋናይ ብዛት፣ የማህበራዊ ኢኮኖሚያዊ ሴኩሪቲ ክፍተቶች ስፋት የሁሉም ተሳትፎ ይጠይቃል። የዛሬ 4 ዓመት አብይ እድሉ ነበረው። አሁን ግን የውስጥም ሆነ የውጭ ተዋናዩ ብዛት፣ የደህንነት ስጋቱ የሁሉንም ተሳትፎ ጠይቋል። ይህም ሆኖ ግን የገዢው ፓርቲ ተሳትፎ ሀገሪቷን ለማዳን አሁንም ከፍተኛ ነው ይላሉ አቶ ጀዋር። ገዢውን ፓርቲ በማግለል ባሱን ከጫካው እናወጣለን የሚለው የሚሰራ አይመስለኝም ሲሉም አክለዋል። አብይና ብልጽግና እስካሁን ያደረሱትን ጥፋት መካስ ከፈለጉ ጦርነት ማቆም ግዴታ ነው፣ ጦርነት ሳይቆም ችግር መፍታት አይቻልም ሲሉም ተናግረዋል። የሽግግር መንግስት የሚለውም ሐሳብ ከዚሁ ጋር ተያይዞ የሚመጣ እንደሆነ ያነሱት አቶ ጀዋር አሁን የሚያስፈልገን በቅድሚያ ሰላሙን ማምጣት ነው፣ የሽግግር መንግስት የሚለው ከዚያ በኋላ መምጣቱ አይቀርም ሲሉ አንስተዋል። የብልጽግና ሰዎች ተመርጠናልና የሽግግር መንግስት አያስፈልግም የሚለው ጉዳይ የሚሰራ አይደለም። አሁን ኢትዮጵያ ውስጥ ያለው ጉዳይ በጣም ውስብስብ እየሆነ ነው፣ እንደ ቀላል አንየው ሲሉም አሳስበዋል። በተያያዘም አቶ ጀዋር መሐመድ የእኛ ሰው ስልጣን ላይ ስላለ እየተባለ የሚወራው ጉዳይ ሲሉ አነሱም። የእኛ ሰው ስልጣን ላይ ስላለ እየተባለ የሚወራው ኦሮሞ በዚህ አይታማም፣ ሌላው ሲያጨበጭብ እኮ ቀድሞ ያመፀው ኦሮሞ ነው ሲሉ ተናግረዋል። ተረኛ እየተባለ እንወቀሳለን እንጂ የመጀመሪያው በትር ያረፈው በእኛ ላይ ነው፣ ቀድመን የተቃወምነው እኛ ወይንም ኦሮሞ ነውም ሲሉ ተናግረዋል። በዚህማ ልትከሱን አትችሉም በማለትም ጭምር የእኛ ሰው ስልጣን ላይ ስላለ ኦሮሞ በዚህ ይታማል እንዴ? ባይብል ላይ እኮ መጀመሪያ ያመፀው ኦሮሞ ነው። ተረኛ እየተባለ እንወቀሳለን እንጂ የመጀመሪያው በትር ያለፈው በእኛ ላይ ነው፣ መጀመሪያ የተቃወመውም የኛ ነው። ሩጋሚት እየረን ከሁሉም ቀድሞ በዚህማ ልትከሱ አትችሉም፣ ልንከሰስ አንችልም በዚህ። የአብይና የብልጽግና ጥፋት ትርፉ የህዝባችን መገደል እንደሆነ እናውቃለን። ስለሆነም የማንንም የበላይነት አያስፈልግም ብለን ከሁሉም በፊት የተቃወምነው እኛ ነን ያሉት አቶ ጀዋር መሐመድ አሁንም ቢሆን ለሀገር የሚበጀው ምንድን ነው ብለን እየሄድን ነው ሲሉ ገልጸዋል።
በሌላ በኩል የኦፌኮ ምክትል ሊቀመንበር የጠቀሱት ነጥብ ኤርትራ ነጻ ወጣለች፣ ቀጥሎ ትግራይ ነጻ ትወጣለች፣ የኛስ ወይንም የኦሮሞ ጉዳዮች በሚል ከተሳታፊዎች የቀረበላቸውን ጥያቄ በተመለከተ ነው። አቶ ጆዋር ለዚህ ምላሽ ሲሰጡ በእርግጥ ኤርትራውያን ነጻ ወጥተዋል ወይ ሲሉ ጥያቄውን በጥያቄ ይመልሳሉ። የኤርትራ ህዝብ ኢትዮጵያ ከተባለች ጨቋኝ ነጻ ወጣው ቢልም ኢትዮጵያ የኤርትራ ችግር መሆኗ ግን አልቀረም፣ በአመታት ጊዜ ውስጥ ጦርነት ውስጥ ገቡ ሲሉ ተናግረዋል። እነ መለስ ኤርትራ እንድትገነጠል ፈቅደው ካሁን በኋላ ኤርትራ የኢትዮጵያ ችግር አትሆንም የሚል ግምት ቢኖራቸውም፣ ነገር ግን ኤርትራ የኢትዮጵያ ችግር መሆኗ፣ ኢትዮጵያም የኤርትራ ችግር መሆኗ ቀጥሏል ሲሉም አክለዋል። የትግራይም ሆነ የሌላው ተመሳሳይ ነው የሚሆነው። እንደ ፓርቲያችን ኦፌኮ ለህዝቦች የሚሻለው መገነጣጠል አይደለም፣ አህዳዊም ስርዓት አይደለም፣ እውነተኛ ፌዴራላዊ ስርዓት ነው የምንለውም ከሌሎች ሀገሮች ሁኔታ ጭምር አመዛዝነን ነው በማለት ነው ምላሽ የሰጡት። ኤርትራ ነጻ ወጣች፣ ቀጥሎ ትግራይ ነጻ ትወጣለች፣ እኛስ ነው ሪሊ ነጻ ወጥተዋል ወይ? ኤርትራ ህዝብ ያን ሁሉ መስዋዕትነት ከፍሎ ኢትዮጵያ ከሚባለው ውስብስብ ጨቋኝ ሲስተም ራሴን ገላገልኩ እፎ ያለ ኢትዮጵያ የኤርትራ መሆን ችግር መሆኗን አቆመች አላቆመችም? በአምስት ነው በስድስት ዓመት ውስጥ ተመልሷ ከኢትዮጵያ ጋር ጦርነት ገቡ።